ጦርነት መቆም አለበት። አው ጦርነት ለምንም አይጠቅም። የሚወድመው ንብረት ትምህርት ቤት እየተዘጋ ሆስፒታል እየፈረሰ እንግዲህ ይሄን መናገር ነው ሰው ያቃተው። ጦርነት እንዲቆም መጸለይ ማስተማር መርከብ ማለት ይሄ ነው። አለበለዚያ ንፍሩ አቆ እየዘነበ ነው። አገር ከለለ ሰው ከለለ አሁን ይሄን ባላኩረ ምንድነው ጥሩ? ይበቃል እኮ ያም ነው አላተረፍ። አዲስ አመት ምን ነው? አዲስ አመት እኮ አልዲ ቁጥሩ ነው እንዴ? አዲስ አመት የሚፈሰው እንደም በቃ ይበለን እንደው ይበቃናል። አዎ እግዚአብሔር አምላክ በቃ ይበለን። በዓሉ በእውነት ሁላችሁም ሊቃውንት እንደምታውቁት መደበኛው በቤተ ክርስቲያን በዓለ ስዕላ ወተዝካረ ልደታ ለእግዝእትነ ማርያም ነው። ይሄኛው ቅድም ሊቃውንቱ እንደገሰሱት ነገሥተ ምድር ሰብሕዎ ነው። ነገሥታቱ እግዚአብሔርን ለማመስገን እግዚአብሔር በዙፋናቸው በክብር እንዲቆዩ አገር ሰላም እንዲሆን ዜጎች በነጻነት ወጥተው ገብተው እንዲኖሩ ወቅቱም በእውነቱ የምስጋና ወቅት ነው። ያ ሁሉ ክረምት አልፎ እጽዋት ሁሉ ዛሬ ቅድም እንደተባለው ተቀጸልጽ የሚለው ከወቅቱ ጋር ነው። አበባውን የሚያሳይ ነው እንጂ በእንትኑ በዜማውን ባይ ሊቃውንቱ የምታውቁት ከዘጠኝ እስከ 15 ፍሬ ነው የሚባል መስቀል አይደለም። ከዘጠኝ እስከ 15 ፍሬ ነው። 16 ህንፃ ቤተ መቅደስ ይባላል። ከዚያ መስቀል እስከ 25 26 ጽጌ ይገባል። እና ወምስጋናው በጣም እንደው ለወደፊቱ ቅዱስነታቸውም ብፁዕ አቡነ አብርሃምም እንደው በሲኖዶስ አስወዝነው መመስገን ወቅቱ እግዚአብሔር የሚመሰገንበት ወቅት ነው። የእመቤታችንም ስዕሏ ያ ድንቅ ተአምር አንበሳ ያባረረ ሽፍታ ወንበዴ ያስደነገጠ ከስዕሏ የወጣው ተአምር መነገር አለበት መከበርም አለበት። ብዙ ድውያን ከስዕሉ በሚወጣው ሀፍ ላም ብዙ እውራን የበሩበት ትልቅ በዓል ነው እና በዓሉ እንደው ከፍ ባለ ሁኔታ ማህሌትም በውስጥ ቅዳሴም ኑሮት እንዲሁ የመድረክ በዓል ሆኖ ቢከበር በጣም ጥሩ ነው። ምክንያቱም ወቅቱ እግዚአብሔር ሊመሰገን ይገባል። ያ ጨለማ አልፎ የተዘራው በቅሎ በጠቅላላ ሰውና ሰው የሚገናኝበት የደፈረሰ ውሃ ጠርቶ ሰማዩ አየሩ ተስተካክሎ ሰው እንደ ልቡ የሚወጣ የሚገባበት ጊዜ ስለሆነ ምስጋናው ያንሳል እንጂ አይበዛም። ግን አጣጥሞ በተለይ የእመቤታችን በዓል ቢከበር አስተያየት አለኝ። እንግዲህ ለትንሽ ደቂቃ ያው እግዚአብሔርን ማመስገን በምን ምክንያት የሚለውን ወቅቱን የሚያሳይ አባቶቻችን እነ ቅዱስ ጳውሎስ እነ ቅዱስ በርናባስ ከተናገሩት ሰዎችን ከአምልኮ ጣዖት ወደ አምልኮት እግዚአብሔር ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሱበት ቃል አለ። በዚህ በግብረ ሐዋርያት ምዕራፍ 14 ቁጥር 17 ላይ ይሁብም ሰማይ ዝናመ ያከርም በበዓመት ያፈሪ ወያሰምር
كما استفسه كما اصغبنا واستفسه لبنا الى بمجمرع بحواراوي غزو بمجمرع قدس باولوس بزو دنك سيسرا كمراف 13 جمرو اسكمراف 15 قطر 16 لا يمجمرع غزو يبالال يقدس باولوس انا እንደው ድንቅ ነገር ሽባው ሁሉ ቆሞ ሲሄድ ውሩ ሲበራ ሲያዩ አይ እንደው አማልክት ሰው መስለው ከሰማይ ወረዱ አማልክት ተመሰሉ ሰባ ወወረዱ ሀቤነ መበለቷም በቅዱስ ጊዮርጊስ እንደግመዋል እና መስዋዕት ሊሰው ኮርማውን ሰንጋውን ይዘው ሲመጡ ቅዱስ ጳውሎስ እና በርናባስ ልብሳቸውን ቀደዱ ይላል። ልብሳቸውን ቀደዱ አሮ ወደ እግዚአብሔር ሰው እንዲመለስ ከጣዖቱ ከኑፋቄው ተለይቶ እግዚአብሔርን እንዲያውቅ እግዚአብሔርን እንዲያመልክ ነበር እና ንሚያረክሙ ዘንተ ካንቶ ከመተይድጉ ንሚያረክሙ ከመተይድጉ ዘንተ ካንቶ ይህን ካንቱ ነገር እንድትተው እናስተምራችኋለን ወተትመየጡ ሀበ እግዚአብሔር ዘገብረ ሰማየ ወምድረ ወባህረ ወኩሎ ዘውስቴቶሙ አዎ ሰማይን ምድርን ወደ ፈጠረው ባህሩን የብሱን በውስጣቸው በሰማይ ፀሐይ ጨረቃን ከዋክብትን መላእክትን በምድር ደቂቃ አዳምን እጽዋትን እንስሳትን አራዊትን አይባንን የፈጠረውን በባህር አዞ ጉማሬውን አሳንበሪው ይህን ወደ ፈጠረ ተመለሱ አሉና በዚህ በፍጥረቱ ይሁብ ዝናመ እምሰማይ አዎ የምታውት የሚዘንበው ዝናም እጽዋትም የሚለመልሙበት አዝሬትም የሚበቅሉበት እሱ የሰጠነው ያከርም በባመት አዎ ክረምቱን በጋውን ማዓልቱን ሌሊቱን ያፈራርቃል ከማያስ ግበነ ወአስተፍስህ ልበነ አልመችም ሰው ካልበላ ካልጠጣ ችግር ነው እና ደስ እንዲለን የምንበላውን የምንጠጣውን ያዘጋጀልን እሱ ነው ብለው ሰዎችንም ያው በብዙ ድካም መለሷቸው ይላል እና ይሄ ወቅቱ እግዚአብሔር የሚመሰገንበት ነው ቀድም መቼም ብዙ መልክ ተተላልፏል የሚሰማው ያው ግዝም ብቻ ስለሆነና እንጂ ማቴያስ ይብሎ ለማቴያስ ብላችሁ ግበር ታቦተ በዘት ድህን ኢትዮጵያ ይሄ በቂ ነበር ማቴያስ መርከብ ስራ ኢትዮጵያ ምትድንበትን በቂ ነው ይሄ አዎ በእውነቱ ዛሬ ያስፈልጋል ቅዱስነታቸውማ ያው እየሰሩ ነው እንግዲህ ሌላ አንጨስ ሰብስበው መርከብ አይሰራ መርከቡ ይኸው ነው በዓል እንዲከበር ደከመን ሳይሉ ህዝቡ መካከል ብፁዓን ሊቃነ ጳጳሳትን ይዘው ይሄ መርከብ ነው አሁን ዛሬ የማይታይ ለኢትዮጵያ የተገሰሰው ሁሉ ግስ ያው ግሱን ተቀባይ ጠፋ እንጂ ኢትዮጵያ ታበጽህ ደዊሃ ተቀላ ለመላው የኢትዮጵያ ህዝብ ግብዣ ነው ይሄ ለመላው ሰው ለሆነ ሁሉ ነው ኢትዮጵያ እጇን ትዘረጋለች ማለት ታመልካለች ከእግዚአብሔር በላ ሌላ አምላክ የላትም በሷም የነገሱ ነገስታት ያመስግኑ ይዘምሩ ዙፋናቸው ሰላም እንዲሆን ዜጎች ወጥተው እንዲገቡ አው ወቅቱ ጥሩ እንዲሆን ነገስተ ምድር ሰብው ይሄ ነው ዳዊት
ሚለው ይሄንን ነው። እንደኔ እግዚአብሔር ፈቅዶ በዙፋን የተቀመጣችሁ አመስግኑ አለ። አመስግኑ ንጉስ እግዚአብሔር ነው። የኛ የጠቂት ጊዜ ነው። እግዚአብሔር ቢፈቅድ እግዚአብሔር እሰ ንጉሱ ቱም ቅድመ ዓለም ዓለም ከመፈጠሩ በፊት እግዚአብሔር ንጉስ ነው። ወገብረ መድኃኒተ በማእከለ ምድር በቀራንዮ በምድር መካከል ድህነትን አደረገ ነው የተባለው። ታዲያ በእውነቱ ይህንን ቃል ከተጠቀምን ነው መርከብ የምንሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ የምታዩት ሰላምም የለንም። ሌላውን ምን የሆነ የተደረገ ሁሉም በየቤቱ የሚያማው ነው፣ የቡና መጠጫ ነው። እውነቱን አይናገርም እንጂ እንዲሆነ እንዲሆነ ይላልና መፍትሄው መርከብ ነው። መርከብ ስሩ ነው። ንፍሩን ውሃ የምናልፍበት ንፍር ውሃ እየፈሰሰ እኮ ነው ዛሬ። የሰው ሰራሽ ንፍር ውሃ አዎ። ይሄ እንዲቆም አዎ፣ ይሄ እንዲቆም መርከብ ስሩ ነው። አራዊቱም እጽዋቱም ሁሉም ዘር እንዲተርፍ ነው። አዎ ጦርነት መቆም አለበት። አዎ ጦርነት ለምንም አይጠቅምም። እንዴ የጦርነቱም ከዝ ጠላት አልመጣ ድንበር አልተደፈረ። አዎ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድነው ግቡ? የሚወድመው ንብረት ትምህርት ቤት እየተዘጋ ሆስፒታል እየፈረሰ እንግዲህ ይሄን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነጻነት ይኑር ማለት ፖለቲካ አይደለም። እና የሰሚው ጆሮ ራሱ ይደነግጣል። ምን እንደሆነ እኔ አላውቅም። እንዴት ነው ሰላም ይመጣል? በመዝሙሩ ብቻ እንዴ? እግዚአብሔር በዜማ አይደል? ልብ ሲለወጥ ነው። አጫበር ቆም የቤተልሔም ብታዜም እግዚአብሔር ሌላ ዜማ አለው። አዎ የውስጥ ለውጥ ነው መኖር ያለበት። አዎ አዲሱን አመት በአዲስ ሕይወት ነው መቀበል ያለብን። እንዴ ዜጎች ለምን ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮ ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። የኛ መርከቡ ይሄን ጦርነት እንዲቆም መጸለይ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ስሜጣ ሁልጊዜ በአንድ አቅጣጫ አይደለም፣ በሽታ አንድ አይደለም። እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ ሰው ከሌለ አሁን ይህን ባላኩረ ምንድን ነው ጥሙ? አገር ሰላም እንዲሆን ንስሐ እንግባ። እውነት መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል እኮ ምን ይኮናል ማለት ያምነው አይበቃ ነው? ይበቃል እኮ ያምነው አላተረፍ። እና የኔ መልእክት ይህ ነው። በእውነቱ መርከብ የሚለው ግስ እሱ እኮ የኖህ ነው። በቃ እንዴ ሁልጊዜ የኖህ መርከብ እያወራን እኛስ አያስፈልገን? መርከብ አንሰራም? ኢትዮጵያ ሰላም እንድትሆን መጸለይ አለብን። አዲስ አመት ምኑ ነው? አዲስ አመት እኮ አዲስ ቁጥሩ ነው እንዴ? አዲስ አመት መቆም አለበት። እንደ እኔ እንግዲህ እንዳንድ አገልጋይ ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ አገሩ? አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም። ይሄ ክፉ ማን እውነት ይናገረ? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰው ማይችልም። ካህናቱ እውነት መናገር ነው፣ ጳጳሳቱ እውነት መናገር ነው።
ያ ካልሆነ ማን ነው ምኑን ነው? አሁን እዚ ባል አከበር ወየው እዚ ምን ይደረጋለው? እዚ ጥሩ ነው እቺ የተባረከች ከተማ እንደው ሲበዛ ካላጠፋናት ሰላም ናት። እዚ ማዶ ምን አለ? ባል ይከበራል እዚ? አይከበርም። እና ዘመዶቼ ልብ እንግዛ ልብ እንግዛ ሰው እንሁን ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይህም እኮ ኃጢአት ነው የሆነብን። እንዲ ተውማ ካላል ኃጢአት ሆነ እኮ የቀጠለብን እኮ። ይበቃል እንዴ? ይበቃል። ማን ከማን ጋር እንዴ? በዙሪያው እኮ ጠላት ነው የከበበን። ለሀገርስ አታስቡም እንዴ? አዎ ለሀገር ማሰብ ያስፈልጋል እንዴ? ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክር? በምን ኃይል? እና እኔ ይሄ ነው የሚሰማ። እንዲህ ሲሆን ባሉ ይደንቃል እንጂ ከትናንት ወዲያ እኛ ደጋጎችማ አከበሩት። አዎ ጥሩ አርገው ሰላም አርገው አከበሩት። ዛሬ ምኑን ነው የምናከብረው? ወይ አዎ በቤተ ክርስቲያን ስነት ካህናት ይታረዳሉ፣ ምእመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው ስበሳቸው። ምንም ጠላት ሳይኖር እኮ እና እኛ በእውነቱ ግዴታ አለብን። አው ግዴታ አለብን፣ መቆም አለበት ነው እንዴ? አትጋደሉ ማለት ነውር አይደለም፣ በጣም ተገቢ ነው፣ ግዴታም ነው። ይሄ ሁሉ አባት መስቀል ይዞ ይሄ ሁሉ ካህን እንዴ እንዴ ሰላም ይጠፋል? አንዲት ኢትዮጵያ አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ እና ቅዱስ አባታችን እሱ ወቅድሙ ቢዘጉት ጥሩ ነበር። ግን እኔ ደግሞ እንግዲህ ምን ልበል እኮ መቼ ሰው የሚሰማውን እውነቱን ነው በል ከተባለ ዝም ብሎ ቁሞ ጩሆ አይወረድም። እና እግዚአብሔር ኢትዮጵያን ሰላም ያርግልን። የሚፈሰውን ደም በቃ ይበለን፣ እንደው ይበቃናል። አዎ እግዚአብሔር አምላክ በቃ ይበለን፣ አስተዋይ ልቡና ይስጠን፣ የቅዱሳን ረድኤት ሁሉ አይለየን።